ተመልካቾቼ እንዴት ናችሁ? እንደምን አመሻችሁ? እንደምን ዋላችሁ? ዛሬ ማሳያችሁ የአሜሪካን ቲቪ ቻናሎችን እንዴት በቀላሉ ወደ ስልካችን አድርገን እንዴት ማየት እንደምንችል እንደ WW ናሽናል ጂኦግራፊ እናም የተለያዩ እንዴት ማየት እንደምንችል ላሳያችሁ። መጀመሪያ ወደ ክሮም እንገባለን። ከዛ ክሮም ላይ ገብተን ጉግል ላይ ገብተን ዩኤስ ቲቪ ጎ እንላለን። ከዛ ጎ እንላለን። ከዛ ከላይ የሚመጣልን ምልክት አለች፣ ይቺ ማለት ነው። እዚች ያለችው እዚህ ጋር የምታዩት እዚች ጋር ያለችዋ እሷን ክሊክ እናረጋታለን። እናም ይኸው የተለያዩ የአሜሪካን ይሁን የተለያዩ ቻናሎች አሉ፣ ልክ እንደ WW ዩኤስ ኔትወርክ እና የተለያዩ ቻናሎች ጭቀት ነው ያለን። በጣም ብዙ በጣም ገራሚ አፕሊኬሽን ነው። በጣም ገራሚ። አሁን ለምሳሌ በዩቲዩብ ህግ አይፈቀድም አንድ ድረገጾች መክፈት፣ ግን ሸፍኝ እንደሚሰራ ላሳያችሁ። ለምሳሌ WW የሚለውን ልክፈተው። ይኸው በሚገባ ሁኔታ እየሰራለን ነው። በጣም በሚገባ ሁኔታ በጣም ደስ የሚል ጥራት ባለው ኳሊቲ ይሰራል። ሞክሩት፣ ትወዱታላችሁ። በተለይ ፈጣን የዋይፋይ ኮኔክሽን ያላችሁ ሰዎች በጣም ተመቺና ምርጥ ዌብሳይት ነው። ይመቻችሁ።